ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ላይክ አድርጉልኝ። ዛሬ የማሳያችሁ ቪዲዮ ኤዲት ማድረጊያ ሶፍትዌር ነው ማሳያችሁ። በጣም ቀለል ያለች ኤዲተር ነች። ፊልሞራ ናይን የሚባል ኤዲተር አሳያችኋለሁ። ከፒሲያችን በሱ እንዴት ኤዲት እናደርጋለን ቪዲዮዎችን የሚለውን ነው ማሳያችሁ። እንግዲህ ፊልሞራ ናይን ፍሪሊ አናገኘውም፣ ኦፕን ሶርስ አይደለም። ምናልባት ዳውንሎድ ስናደርገው ሊሰጠን የሚችለው ትሪያል ቨርዥኑ ነው። ትሪያል ቨርዥኑ ደግሞ ዋተርማርክ ይኖረዋል ማለት ነው። ያም ዋተርማርክ እንዴት እንደምናጠፋ ቪዲዮ አለኝ የሰራሁት ቪዲዮ፣ እሱን ሊንኩን ከታች አስቀምጥላችኋለሁ። አሊያም ጅማር ቲዩብ ላይ ገብታችሁ የወንደርሸር ፊልሞራ ናይንን ዋተርማርክ እንዴት ማጥፋት ይቻላል የሚለውን እዛ ጋር ታያላችሁ። ክራክ የሆነውን ፋይል አውርደን ሴቲንግ ላይ እንዴት አድ እንደምናደርግ አስቀምጫለሁኝ። ሌላ ተመሳሳይ ቪዲዮዎችም ዋተርማርክ፣ ተንደርሸር፣ ፍሪ ስክሪን ሪከርድ፣ ስክሪናችን ሪከርድ አድርገን ሸር የምናደርግበትን ፋይል እሱንም ዋተርማርክ ያጠፋውበትን መንገዶችን በፓርት ቱ ቪዲዮ ሰርች አለሁ፣ እሱንም ታያላችሁ። ለአሁኑ ግን የማሳያችሁ ቪዲዮ ኤዲተር ፊልሞራን ነው። እኔ ኦልሬዲ ጭኜዋለሁ አፕሊኬሽኑን። ማሳያችሁ እንዴት ኤዲት እንደምናደርግ በቀላሉ ፈጠን ፈጠን ብያሳያችኋለሁ ማለት ነው። መልካም ፊልሞራ ናይን እኔ ክራክ ዳርጌ ኦልሬዲ ጭኛለውኝ፣ ዋተርማርክ የለውም። ሶ ሰርች በተኔ ላይ ፊልሞራ ናይን ብዬ ሰርች አድርጋለሁ። ፊልሞራ ሶሪ፣ ፊልሞራ ወንደርሸር፣ ፊልሞራ ናይን የሚለውን አፕሊኬሽን ሶሪ ፎር ዲስተርባንስ እሺ፣ ከፍቷል። እዚህ ጋር ቪዲዮችን ኮንተንታችን የምናስቀምጥበት ነው። ድሮፕ ዩር ቪዲዮ ክሊፕስ ኢሜጅ ኦር ኦዲዮ አዘር ፋይሎችን እዚህ ጋር ኢምፖርት እናደርጋለን። ክሊክ ስናደርገውም ይከፍታል፣ አሊያ ድራግ አድርገንም ማስቀመጥ እንችላለን። ይሄኛው ይህ ፎቴጅ
www.thundershare.net የሚል ቪዲዮአችን ኳሊቲ ሊቀንስ የሚችል ዋተርማርክ አለ ማለት ነው። ስለዚህ ይሄንን ዋተርማርክ እንዴት እንደሚያጠፋ ቀጥሎ ያለው ፒዩር የሆነ ቪዲዮም አለ። እኔ ግን አሁን እዚህ ጋር እንዴት ኤዲት እንደምናደርግ ነው ማሳያችሁ። ኦኬ ይሄን ቀነስ አድርጋት። ኦኬ ስለዚህ አሁን ቪዲዮውን እጨምር ያለው ፕሌይ ብዬ ሃይላይቱን ልየው። ከመጀመሪያ እንደምሰሙት ሰራየን መስራት። ኦኬ ጋይስ ናው ቱዴይ እዚህ ጋር ነው ድምጽ የመግባት የጀመረው። ከዚህ በኋላ ስለሆነ የፈለኩት እዚህ ጋር አረጋለሁ። እስኪ ኦኬ ጋይስ ኦኬ። ስለዚህ እዚህች ጋር ክሊክ አድርጌችን እቺ የመቀስ ምልክቷን ከት አደርጋለሁ ማለት ነው። አሁን ቪዲዮ እንደምታይ ተቆርጧል። ይሄው ሶ የመጀመሪያውን ፓርት ስለሆነ ማንፈልገው ራይት ክሊክ እናደርጋለን። ዲሊት አሁን ሶሪ ዲሊት እናደርጋለን። ፕሌይ ብናደርጋው ቀጥታ ኦኬ ጋይስ ናው ቱዴይ አም ጀስት ቲቺ ዩ ሃው ዩ ሪካርድ ላይክ እንደዚህ እናደርገው። ይዘን ማህሯን ይዘን ወርታች ድምጽ ይቀንሳል። ኬሪ እንደዚህ እናደርግ ደሞ So let me show you Okay ኦኬ ኔ ሃይላይቱን ያያየው ነው። ከላይ ያለውን የቱ ጋር መቆረጥ እንዳለብ ያያየው ነው። ሳውንድ ኖይዝ ካላረጋችሁ ፕሌይ ያደረኩኝ አይዋለው ማለት ነው። ፊያንስ ኦርጋናይዜሽን ኤንድ አፍተር ዳት ዩ ሜይ ሰንድ ዘ ዩር ኢንሻል ኢንቨስት ኦኬ ፎር ዘ ፈር ኦኬ I don't like this video, so right click and delete. Also, I think my fellow video, in your video, no? A video that I like video earlier. So remove when delete other girl, no? I'm going to mark one, mark HB channel girl. Delete this file. Let's get attached, access it more than you want to mark, no? አይንም ላስወጣው እንደና ሁሉንም ላስወጣቸውና ደግና ጨምራለሁ። እሺ እንጀምራው ይነባል። አንድስ 100 አንድስ 100 700 23 25 ፍሬ ያሪፍ ነው። እሺ ስለዚህ ክሊክ አድርጌ ያለው ዋተርማርክ ኦኬ ዌልከም ስለዚህ ከዚህ በኋላ ያለው ቪዲዮ ስክሪን ሪካርዱን ለማቅረጽ አስተካክለ የነበረው ቦታዎች ስለሆኑ አልፈልጋቸውም። እስኪ አጥፍተን ወደ ምን እንዴት እንጠቀማለን የሚለውን አሳያችኋለሁ። ኦኬ ሳውንድ ከኋላ ተደብቆ ነው እዚች ጋር። እስኪ ኦኬ ዌልከም እዚች ላይ ከዚህ በኋላ ያለውን ቪዲዮ ፈልጋለሁ ማለት ነው። ድምጽ በደንብ ስለገባና ከላይ ያለውን ቲቶሪያል ለመስራት የተጠቀምኩበት ሳውንድ ስላለው ከዚህ እንደምታዩት ሲጀመር የድምጽ እንትኖቹ ቢቶቹ የወረደ ሆኖ ነው የምታዩት። ስለዚህ እቺን የመቀስ ምልክቷን ክሊክ አድርጋለሁ። አንዴ እንደምታዩት ተቆርጧል። ይሄው የቪዲዮ ዝላይ ለሁለት ተቆርጧል። ሶ ማን ፈልጋት ኔት ፓርትናት ክሊክ አድርገን ራይት ክሊክ ዲሊት እናደርጋለን። አሁን ለቀጥታ ፕሌይ ያርኩ ሪቪው። ኦኬ ዌልከም ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቻናል ቤተሰቦቼ? ሰላማችሁ በእያላችሁ በትይብዛልኝ። ስለዚህ ስለ ዋተር ማርኩ የሰራሁት ቪዲዮዎች ናቸው። ፈጠን ፈጠን ብዬ ነው ቪዲዮውን ላፈጥነዋለሁ። እንዴት እንጠቀማለን የሚለውን
ማን ያልክ? ማ ከዚህ ያልፈለግኩት አይነት ድምፅ ስለገባ ድምፁን ቀነስ ስላድርገው አንዴ ማን ሶ ከዚች ጀምሮ አሁንም ችን ቪዲዮ ካት አደርጋለሁ። ራይት ክሊክ ድሌት ለዚያውን ጨርሻለሁ። ቴክስት መጨመር እፈልጋለሁ ምክንያቱም ዋተር ማርክ ያለውና ዋተር ማርክ የሌለውን ቪዲዮ ለማነጻጸር ስለሆነ እየሰራው ያለሁት። አፍተር ዚስ ከዚህ በኋላ ያለው ዋተር ማርክ የለውም የሚል ዲስፕሌይ ቴክስት ታይትልስ ላይ ይገባለሁ። እነዚህ ቴክስቶችን ያልወረዱ ካሉ ክሊክ በማድረግ ኢንተርኔት ቦታ ሆነን ሁሉም ፍሪ ሆኖ እንድንጠቀማቸው ማድረግ አለብን። ለምሳሌ እኔ እነዚህ ሁሉም ታያቸው ወርደዋል መጠቀም እችላለሁ። ልክ ክሊክ ባደርገው ሃይላይቱ ማሳየት እችላለሁ። ላይክ ዚስ እንደዚህ ማየት እችላለሁ። ዩ ቴክስት ሄር እንደዚህ ሃይላይቱ ማየት እችላለሁ ማለት ነው። ስለዚህ ያልወረዱ ካሉ ግን ላይክ ለምሳሌ ላሳያችሁ ዳውንሎድ ነው ያልጨረሱ ካሉ እነሱን ጠቅሚ ቦታ ኦኬ እኔ ጋር ሁሉም የተዝ ጋር ያሉትን አውርጃቸዋለሁ። አሁን ለደስ የሚል ስታይል ያለውን ቴክስት መርጣለሁ ማለት ነው። አይ ቲንክ እስኪ ችን ላድርግ። ኦኬ ችን አድ ላድርጋት ነው ችን አድ እናደርጋለን። ዳብል ክሊክ እናደርጋለን ከቴክስታችን ላይ ከስከባ ነው ሶ ወደዚህ ወስደናል። ይሄን አድቫንስ ኤዲት እንላለን። አሁንም አድቫንስ ኤዲት እንልና ይህን ቴክስት መቀየር አለብን። ሶ እችን ሰሌክት እናደርግና እኔ መጻፍ የፈለኩት ምን ብዬ ነው ከዚህ ባለው በታ እንተልጠቀምላችሁ ኪቦርድ ለምሳሌ አፍተር ዚስ ከዚህ ውጪ ያለው አፍተር ዚስ ኦር አፍተር ዚስ ሳይሆን አፍተር ሪሙቪንግ ዋተር ማርክ ሪሙቪንግ ዋተር ዋተርማርክ እየጽፍ ያለው ማለት ችን ጠርዟን ይዘን ትንሽ ሰፋ እናደርጋታለን። በኋላ ፎንት ስንጨምርበት ቦታ እንዲኖረውና እንዲጨምርልን ሶ ፎንት ለመጨመር ከዚች ጋር 32 ምትላል ከላይ ድሮፕ ዳውን ወታች ስክሮል ስናደርግ 48 56 60 80 እያለ ይሄዳል። እስኪ ለምሳሌ 72 ባደርገው እስከ አሰፋሁት አይነት ቦታ ያህል ትልቅ የመሆን እንትን አለው ማለት ነው። ችን አፍተር ሪሙቪንግ ዋተር ማርክ እንደዚህ አይነት እንደምንዳል መቼ ደሞ ክሊክ አደርጋለሁ እች ምን ላለው ማለት ነው። አፍተር ሪሙቪንግ ዋተር ሉክ ዘ ዲፈረንስ ሉክ ዘ ዲፍ ኦኬ በዚ ኪቦርድ ዲፈረንስ የሚል አለ። ሶ እችን ክሊክ አድርግና ቴክስት ፊሉን ምን አይነት ይሁን ቴክስት ፊል ነው ሌላ አይነት ለምሳሌ እችን ማርክ የሆነችውን ሰሌክት እንዳደርጉ ኢሜጅ ፊል ብለው ላይክ ዚስ እንደዚህ ይሆናል። ለማለት ተረቅ ማድረግ እችን እንደቅድሙ ክሊክ አድርጋለሁ። ሳይዙን ለመጨመር ፎንት ጋር ሄድና 80 ነው ያለው 100 125 ባደርገው እንደዚህ ይሆናል ማለት ነው። ሶ ቴክስት ፊልም ከፈለግ ነው በቴክስት ፊል ሆኖ ከለሩን ከዚህ ጋር መቀየር ይችላል ማለት ነው። ለጥቁር ግሪን ሉክ ዘ ዲፈረንስ ቀየነት አደርጋው which is look better i think okay it's not good ኦኬ
በጥቁር አርጌዋለሁ። ሉክ ዘ ዲፈረንስ ይላል። በጥቁር ከለር አርጌያለሁ። ከዛ አኒሜሽን መጨመር አለብኝ። እቺ ቴክስት እንዴት ብላ እንደምትገባ አኒሜሽን ለመጨመር ከዚህ ካስተማይዝ ከሚለው ገጠም ገጥሞ አኒሜሽን እንትላለች። ሶ ሆቨር በማድረግ እንዴት ነው እንደሚያልፍ ነው፣ ወይም ዳብል ክሊክ በማድረግ እንዴት ቴክስቱ የምንፈልገውን አይነት እናገኝ። ሉክ ዘ ዲፈረንስ ኦር ዲሞ ላይክ ዚስ። ኦኬ አይ ቲንክ ያሪፍ ታርጋለሁ። ለዚህኛው ደግሞ አሁንም የላይኛውን ክሊክ አድርጋለሁኝ። እችን ካስተማይዝ ላይ ልግባና ላስተካክላ። ነጭ ጽሁፏን እስኪ ኢሜጅ ፊል አድርጋትና እንደዚህ ትንሽ ትምትል ትመስላለች። አሊያም ቴክስት ፊል እቺ እስኪ እችን ከለር አረንጓዴ ባደርጋት አረንጓዴ። ኦኬ እሺ፣ አኒሜሽን ላይ እንደዚህ እንጠቀማለን። አሊያ እንደዚህ ከታች ወደ ላይ ሙቪንግ አፕ ኢንሰርት ማለት ነው። እስኪች ኦኬ፣ እች አሪፍ ትመስለኛለች። እችን እንጠቀማለን ማለት ነው። ከጨረስ እንዲት ክሊክ አድርገን ቀጥታ ከታች ኦኬ እንላለን ማለት ነው። ስለዚህ እንደምታዩት ይህንን ኢፌክት ሪቪው ማየት ይቻላል። ላይክ ዚስ ኦኬ። ከዛ በኋላ ችን ኦኬ እንልና ወደ ሚዲያችን እንሄዳለን። ሁለተኛውን ቪዲዮ ኮንተንት አስገባለሁ፣ እዚህ ጋር ጨምረዋለሁ ማለት ነው። በተመሳሳይ ይሄኛው የቆይታ ጊዜው ከረዘመባቸው ቴክስቱ እቺ ምልክት ስትመጣ ይዛችሁ ድራግ በማድረግ አጠር ያለ ጊዜ እንዲኖረው ማድረግ ይቻላል። ፕላይ ኦኬ ኦር አፕሎድ ቱ ለውጡ ለማየት ነው። ስለዚህ ከዚህ በኋላ ያለው ዩቲዩብስ ሶ ቱዴይ አይ ዊል ሾው ዩ ሃው ቱ ሪሙቭ እሺ ስለዚህ ማልፈልገው ፓርት ካለ ሪሞቭ አደርጋለሁ ማለት ነው። አሁን እቺን እዚህ ተከተልኩ እድና ሪፕሌስ ዘ ፋይል ዴስቲኔሽን የስ ኒድ ኤ ፐርሚሽን ኮንቲኒው ሰክሰስፉል ደን አፍተር ዚስ you have not see the watermark on your screen recording videos thank you subscribe gmartube I will come back in how you okay ጨርሷል። ምንም ቆርጠው የለኝም። okay እችና አንተ ማለት ካልፈለክ መጨረሻ ላይ ትንሽ መለስ አድርገን እችን ጠቋሚ ምልክት ይዘን ከዚህ በኋላ ያለውን አልፈልገውም። እችን ማጥፋት ሶ ካት አድርጋለሁ። እችን እዛው ራይት ክሊክ አድርጌ ድሌት አድርጋለሁ። አሁንም ትንሽ ቀረታል። እስጋ ጠጋ ብለን ድሌት አንሶ አይ ቲንክ ያ ቪዲዮአችን እንዳንደልት አንዱ አለው። በርግጥ አንዱ መጠቀም እንችላለን። ሶ ከዚህ በኋላ ጨርሻለሁኝ። አሁን የሚቀረኝ ማስተካከል መፈልጋቸው ከኋላ ኢንትሮ ቴክስትና ኦዲዮ ኢንትሮ ቪዲዮአችን መጫወት ከመጀመሩ በፊት ወይም ወደ ጉዳዩ ከመግባት በፊት ኢንትሮ ማሳየት ከፈለግን አዲስ ትራክ እንጨምራለን። አንድ የቪዲዮ ትራክ ጨምረና እነዚህን ሰሌክት አድርጌ ወደፊት መጀመሪያ ገባ እንድላቸው ከኋላ ስለሆነ የምጨምረው ሶ ሰሌክት አይ ቲንክ የተቆረጠ ፓርት ካለው ሁሉንም እንድላይለው ስለሚችል ከኋላ ልነሳና ሰሌክት አድርጌው ልሂድ።
Why not select? Okay, band slow. ችግር የለውም። ከላይኛው ትራክ የምፈልገውን የኦዲዮ ትራክ መጨመር እችላለሁ። ኦዲዮ ሳምፕሎች አሉ፣ መስማት እንችላለን። ሃይላይቱን ችን ዲሌት እናደርጋለን። ቅድም በስታት የገባ ነው። ሶ የምንጨምረው ይሄን ዲሌት እንላለን። ይቆይ ምናልባት እንጨምርበት እንችላለን። ሶ ኦዲዮ ትራክ አንድ ኦዲዮ ትራክ ላይን ተጨምሯል። ስለዚህ ችን ነበር የምንፈልጋት ከታች ኦር ከዚህም ማድረግ እንችላለን። ሶ የዚህኛውን የቪዲዮአችንን እንትን ገፍቶታል። እኛ ቴክስታችን እስከምንፈልገው ያህል እንድንቆይ ቆይታውን እናስቀምጥና ከዛው ጫሎን ቆርጠን ዲሊት እንልና እንደገና ይሄን ፉቴጅ ጋር ያለውን ቪዲዮ ወደ ኋላ እንመልሳለን ማለት ነው። ለአሁኑ ግን ቴክስቴን መጀመሪያ ልጨምርና በቂ የሆነውን ቪዲዮን ሳምፕል ካገኘው በኋላ ኦዲዮ ካገኘው በኋላ ሌላውን ዴልታ ከታርጌት ዴልታ ለው ማለት ነው። ሶ ለአሁኑም የትኛውን ተጠቀም አይልት so እቺ ቴክስት እስከምታልቅበት በኋላ ያለውን ኦዲዮ ስለማልፈልገው እቺን ክሊክ አድርጋ ለታኛው ካት አደርጋለሁ። ታኛው ነው ራይት ክሊክ ዲሊት በራስ ጊዜ ወደ ኋላ የቪዲዮ መጥቶ እስከምፈልገው ቦታ ሆነልን ማለት ነው። ከዛችን ወደ ኋላ እናደርጋለን፣ ዳብል ክሊክ እናደርጋለን። ከቴክስቱ ፊልድ ላይ ቴክስቱ አይከን ከዛይን አድቫንስ ኤዲቲንግ እንላለን። ጾችን ምን እናታለን ማለት ነው። የራሴን ኢንትሮ ሰራለሁኝ። ኢንትሮ ምንድነው? ዌልካም የሚል ሊሆን ይችላል፣ ሰብስክራይብ አድርጉልኝ የሚል ሊሆን ይችላል። ሶ እዚህ ጋር ቴክስት እንጽፋለሁ ማለት ነው። ጀማር ቲዩብ እንጋ ደግሞ ሰብስክራይብ የምትል እንጨምር እንችላለን ማለት ነው። ሰብስክራይብ ኦኬ። ቼን ሰሌክት አላደረግንም። ሰብስክራይብ የምን ጨምር ማለት ነው። ሶ አኒሜሽን እንጨምርበታለን። አኒሜሽን እዚህ ጋር እንገባለን። ወርታሽ ሞልድና ኢታኒሜት ማድረግ እንዳለበት ኦኬ። አሪፍ ነች። እቺን ደግሞ ለወርታሽኛው ደግሞ ኦኬ። አሪፍ ነው። የቴክስቱን ፊልድ ለመጨመር ካስተማይዚንግ እናደርግና እቺን መጀመሪያ ሰፋ ሰፋ እናደርጋታለን። ፎንት ስንጨምር በቂ እንት እንድናገኝ 29 የሚለው ፎንት ላይ ከ29 ወደ 60 ብናደርገው እዚህ ላይ ያደርግልናል። ይሄም ላይ ከዛት ማለት ነው። ሶ ጨርሰናል። እቺን ከታች ኦኬ እንላለን። ኦኬ እንላለን። ወደ ሚዲያችን እንገባለን። ስለዚህ እንስማው እስኪ አሁን ኦኬ። ዌልካም
ቀጥታ እዚህ ላይ ሌላ መነግራችሁ ደግሞ ቀጥታ ኦዲዮ እንዳለቀ ቁርጥ ብሎ ለጆሮ ለመስማት ምቹነትን ስለማይፈጥር እችን የኦዲዮ ትራኳን ሸዳውት እና ሸድኢኑን አስተካክዬ አሳያችኋለሁ ማለት ነው። እችን የኦዲዮ ትራኳን ዳብል ክሊክ እናደርጋለን። እችን ዳብል ክሊክ እንዳደረግን ይሄ ይመጣልናል ማለት ነው። ይሄ ኢዲት ሲመጣን ፌድ ኢን ማለት ሲጀምር ቀነስ ብሎ ይጀምር አይነት ነገር ነው። አይው እንደምታዩት ከታች እየቀነሰ ታይታላችሁ ማለት ነው። ፌድ ኢኑን ቀነስ ብሎ እንዲጀምር ብድግ ብሎ ድምጹ ሲጀምር ባንዴ ለጆሮ ልክ አይደለም። ኢንትሮም ስለሆነ የኢንትሮ እንትሮች ቀነስ ብሎ ሲጀምሩ አሪፍ ነው። ስለዚህ በትንሽ እንደዚህ እናረጋለን። አውትሮ ፌድ መጨረሻውን ደግሞ ፌድ አውቱን ልክ እንደ አይው ከታች እንደምታዩት ልጅን ለውጡን ትንሽ እንደዚህ እናደርጋለን ማለት ነው። ይሄ አሪፍ ለጆሮ አሪፍ ይሆናል። ኦኬ ዌልካም እንደዚህ ነው። የዚህኛው ድምጽ የቀነሰ ይመስላል። ለመጨመር እችን ከታይ የምትታዩ መስመር ይዛችሁ ክሊክ አድርጋችሁ ወደ ላይ ሳብ ስታርጉ ጨምራል፣ ወደ ታች ስታርጉት ይቀንሳል። እስከ መጨረሻ ጨምረዋለሁ። እስከ 12 ዲፕዝ ቮሊዩም እንቅርጽ ያደርጋል ማለት ነው። ይሄንን ነው ሶ ቪዲዮአችን እንዴት በፊልሞራ ኤዲት እናደርጋለን የሚለው የዛሬው ፓርት 1 ይሄን ይመስል ነበር። ስለ ተከታተላችሁ እኛ አመሰግናለሁ። ኦኬ እዚህ ጋር ይቀርው የተንሸራቷል የ አውትሮ አልሰራንም ማለት ነው። የኢንትሮ ብቻ ነው የሰራነው። አውት አውትሮ ቴክስት መስራት አለብን። ስለዚህ እሱንም በተመሳሳይ እናደርጋለን። ቴክስት ላይ እንገባለን። ታይትል እችን እንመርጣለን። ድራግ ቪዲዮ ትራኩ ላይ እናስቀምጣለን። እችን ዳብል ክሊክ እናደርጋለን። አድቫንስ ኤዲቲንግ እችን ፕሬዘንት እንትለውን ለምሳሌ ኦዲያንስ ማመስገን ካለብን ታንክ ዩ ፎር ዋችንግ የሚል ቴክስት እናስቀምጣለን ማለት ነው። ኦኬ ናይስ። ስለዚህ እቺን ትንሽ ሰፋ እናደርጋለን። ተቀጣራታለን። እቺን በተመሳሳይ ስታይሉን ወደን ግን ቴክስቱ ጽፉ ባይ ዲፎልት ተዘዋብሮታች የሆነው ሳይዞቹ ትንሽ ናቸው። ከዛ በላይ እንዳይሰፉ የሆነ ነገር ነው። ያን ለእንት ለማድረግ እቺን ሰፋ ሰፋ ካረግን በኋላ ፎንቱ ላይ ሄደን እስከምንፈልገው አይነት መጨመር እንችላለን ማለት ነው። ቦታ ከሌለው ግን አይጨምርም። ለምሳሌ 68 100 ብለው ዝም ማለት አይጨምርም ማለት ነው። ምክንያት ከዚህ በቂ ቦታ ስላልሰጠው ሲጨምርለት በራሱ ቀድም 100 ስላልኩት እንደዚህ ይጨምራል ማለት ነው። አኒሜሽን ላይ ይገባለው። አኒሜሽንችን ቴንክ ዩ ፎር ዋችንግ ግን ደግሞ ኦኬ የዚህ ታይፕ ራይተሩ አይነት ይሆንልኝ። ጨርሻለሁ። እቺን ኦኬ ላለሁ። እቺን ኦኬ ላለሁ። ከዚህም ባክግራውንድ ላይ ኦዲዮ ያስፈልገዋል። ስለዚህ ለቀድሙ ኦዲዮ ትራክ አሁንም ጨምራለሁ። ኦዲዮ ላይ ይገባለሁ። እቺን ቀድሟን ድራግ አድርጌ አንጥቼ ልክ በኦዲዮ ትራኩ እዚህ ጋር ጨምራለሁ። ሶ ከዚህ በኋላ ይካለቀ በኋላ ያለውን ከታድርጌ ዲሊት ላለው ማለት ነው። እቺን አሁን ክሊክ ላለው ታችኛው እቺን ክሊክ ማድረጋችን አንርሳ። ዳብል ክሊክ ሳይሆን እቺን አንዴ ክሊክ እናደርግና ካት እንላለን ማለት ነው። እንደምታዩት ተቆርጧል። ስለዚህ ታችኛውን ዲሊት እናደርጋለን። አሁን ከስጭውን መስማት እንችላለን ሃይላይቱ። ስለዚህ እቺን ድምጿን አሁንም ዳብል ክሊክ አድርገን ፌድ ኢን ዋን ትንሽ ቀነስ ብላ እንድትጀምር እናደርጋለን። ፌድ አውቷም ትንሽ
ቀነስ ብሎን ይጫርስ እናደርጋለን ማለት ነው። ኦኬ እንላለን። ሶ አሁን ሙሉ ኤዲታችን ጫርሰናል ማለት ነው። ያው ሃይላይቱን ያየው ነው። ሃይላይቱ ለማየት እቺን ይዘን ወደኋላ ያደረግን ከላይ ሰራናቸው ቪዲዮዎች ሃይላይቱን ማየት ይችላልን ማለት ነው። እስኪ ከዚህ ማለት ጨምሮ ቴክስት አለ ወራን መልሳለን። ይሄ ምንድን ነው? ኖ አይ ዶንት ዋንት ዲስ ሳውንድ ኢን ሳውንድ አንፈልገውም። ስታት ቀደም የገባ ነው። ዲሊት ከመጀመሪያው እናረጋለን። እቺ ቀደም ተቀምናት ሳውንድ ነች። እንደም ፍራንስ ከመጨረሻው መጨመር አለብን። ስለዚህ ተከከል ነው ማለት ነው። ጨረስነናል። ሃይላይቱን አይተናል። ስለዚህ ኤክስፖርት እናለ ማለት ነው። ኤክስፖርት ለማድረግ ብንፈልግ ፋይል ላይ ገብተን ኤክስፖርት እንላለ። ካልፈለግን ደግሞ ቀጥታ ከስች ጋር ኤክስፖርት እንትላልሽ ከላይ ማለት ቺን ክሊክ እናደርጋለን። ከዛ ቪዲዮ ኔማችን እንሰጣለን። ማይ ቪዲዮ ይላል ዲፎልት። ማይ ቪዲዮ ብለን ማይ ቪዲዮ ፊኒሽድ ቪዲዮ ልበል ኦር ዋተርማርክ የሰራሁበት ቪዲዮ ስለሆነ ዋተርማርክ። ሴቭ ፋይል የሴቭ ይሁን ይላል። ቺን ብራውዝ እናደርጋለን። ሶ ለኔ ፓርቲሽን ኢላይ ይሁንልኝ። ፓርቲሽን ኢላይ አሁን ፎልደር እንደናደርግ ስለኛ ፓርቲሽን ኢላይ ቪቪ ሚል ፎልደር ውስጥ እዚህ ጋር እናደርጋለን። ሪዞሉሽኑን ለማስተካከል ቅድም ባይ ዲፎልት ተስተካክሏል 1920 በ1080 ነው የሚለው። መጨመር ከፈለግን ከዚህ ጋር ቺን ድራግ ድሮፕን ክሊክ በማድረግ ወርታሽ መጨመር እንችላለን ማለት 1920 በእናደርጋለን። ፍሬሙንም 25 ነው የሚለው 30 ፍሬም ፐር ሰከንድ ማድረግ እንችላለን። እቺ ኢንኮደሯ MPG4 ፋይል ታይፕ ኖት የሚለው H2 64 የሚለውን ክሊክ ብናደርግ ሳይዙ ይጨምራል። በጣም ኢንኮደሩ ከፍተኛ ኢንኮደር ቪዲዮ ኳሊቲያችን በደንብ ያስጠብቀዋል። እቺን አድርገን ኦኬ ብለን እያት እስኪ ኦኬ ስንላት ሳይዟ ስንት ነች ይለኛል። እዚህ ላይ 1551.3 ሜጋባይት ያ ማለት ቢያንስ ወደ 1.4 ጂቢ አካባቢ ነው ማለት ነው። ሶ ሴቲንግ ገብተን አሁን እንደገናችን የቀደሙን ብናደርጋት ሳይዙ አሁንም አልቀነሰም። ፍሬም ፐር ሰከንዱም እንዳለ ነው። ስለዚህ ነው ስካን ከዚህ ጋር ነው ኳሊቲያችን ስንቀንሰው የሳይዙ እንትን ይቀንሳል። ለምሳሌ ኳሊቲ ቤስት እናደረኩት ቤተር ባደርግ ኦኬ ብንለው 1040 ምናምን ሜጋባይት ገባ ማለት ነው። እኔ በሃይ ኳሊቲ ነው የምፈልገው። ስለዚህ ቤስት ላለው ማለት ነው። ኦኬ ጨርሰናል። አስተካክለን የፈለግነውን አይነት ፎርማቶች እዚህ ያሉ MP4 የቪዲዮ የሚወጣው MP4 WMV AVI, FF4V, MKV ምናምን የሚባሉ ፋይል ታይፖች አሉ። በእንደዛ ማውጣት እንችላለን። እኛ ግን በዚህ ኤክስፖርት ላለው ማለት ነው። ኦቶ መርጫለሁ። ቪዲዮአችን እንደዚህ ኤክስፖርት ብለን የመጨረሻ ፊኒሽድ ቪዲዮአችን መጠቀምና ማየት እንችላለን ማለት ነው። ከዚህ በኋላ ያለውን ፈጠን ፈጠን አድርጌ ካት አደርጋለሁ። ስለተከታተላችሁኝ በጣም አመሰግናለሁኝ። ጅማር ቲዩብ ሰብስክራይብ አድርጉኝ።
ሳብስክራይብ ያላደረጋችሁ ካላችሁ ሳብስክራይብ አድርጉልኝ፣ ላይክ አድርጉት ቪዲዮውን። ሌላ ፓርት እስከምንገናኝ ድረስ ሰላማችሁ በያላችሁበት ይብዛ ብያለሁ። ባይ ባይ።